ኩኝ ፍቅረኛ ከባርነት ላውጣህ ያለች ሙስን አንጠልጥሎ ዝም ብሎ አይሮጥም ቂጤን ቆርጬ ልጣለሁ በጌታ በኢየሱስ ሰላም ጤና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ ወዲቶም ነኝ ዛሬም እንደተለመደው እናንተ ለማዝናናት ከች ከተፍ ብያለሁ መዝናናት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ ቪዲዮን እስከመጨረሻ ተመለከታችሁ ዘና ፈታ በሉልኝ ቪዲዮን አይታችሁ የተመቻችሁ ሰዎች የሳቃችሁ ሰዎች ላይክ ማድረጋችሁን እንዳትረሱ ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ ማድረጋችሁን እናንተም እንዳትረሱ ቻናሉን ሰብስክራይብ ስታደርጉ ጎዳና ላይ ላሉ እናትና አባቶቻችን አንድ ብር እየለገሳችሁ ነው ስለዚህ ሰብስክራይብ ይደረግ መልካም ቆይታ ይመቻችሁ ከፒያሳ ቦሌ በመኪና 7 ኪሎ ሜትር ነው በእግር ምን ያህል ይሆናል ጉድ ስሙ ሁለት ወገን መላ መላ ያስፈልጋል እንዴት ነው በመኪና 7 ኪሎ ሜትር ሆኖ በእግር 30 ምናምን የሚሆነው አረ ያስተዋልን ሰዎች አታ አረፍታ አይደብረም እንዴ 10 ምናምን አመት ተቀመጥክብኝ አጎረጎርከኝኩ ተማራለ ብዬ የሱሪን ቀቀደልኩት ምንም ልትማር አልቻልክም በቃ እስኪ ተሻሻል በበርጩም ተቀመጥ አትሄድም ድንጋይ ራስ ይህ ቪዲዮ እንግዲህ ሰፈር ድንጋይ ለሚያሙቁ ጀለሶቻችሁ ላኩላቸው አኩትሻል እና ጓደኛለሽ እየፈለኩ እንግዲህ ጉድ ነው እንግዲህ እናንተ ጋር ሽምግልና እንትን የሚመጣ እናስገባም ሰርገኛ አብርሃም ናቸው ስለዚህ መጥቼ ነበር ያጎትሽ ቤት በቃ ወያ አስከፍቱልና ትሩያ ስታዲየሙስ ምን ሲወርወር ታያለሽ ኮብልስቶን የኮብሉ ከፋ ስሙልኝ ይሄን ኮሜንት ቅኔ ነው አማረኛሽ ግራኝ ወጥ ነው ባንድ አቋም ለተቸገረ እርዱ የሚል ባህላችን ወዴ ለምን ይቆም እሽት እሽት አርጎ መስጠፋኝ ማፍረጡ ባንቺ ተሰጠኝ አቤት መጣፈጡ ይላል እሺ አዋ ማረኛ የወጥ ነው ባንድ አቋም ቀልዴን ቆም ነገርን ሁሉን የሚቋቋም ለቸገረው መርዳት የማይቀር ቢሆንም በቡግር ሐሳቡ ዳቦ አይለምንም ከኛ የሚሰጠው ምንም ቢጣፍጥም ሙስን አንጠልጥሎ ዝም ብሎ አይሮጥም ዶክተር ያለ ሁሉ ጠንቋ እየፈረደው ድርሶ እኮ አይገኝም አምላክ ካልፈቀደው እነጥረው ሚገርም ማለት ነው ሁሉ ይወት ሳያሳዝንሽም አያሳዝነኝ ፍቅረኛ ከባርነት ላውጣህ ያለች ቆዳና ዋደህ የበቀሉ አካል ሆንክ እንጂ ቋንታ ላይ አይመለከተም ነበር በኔ ምክንያት እኮ ነው አምኖሽ ማስረጃዎችን በሙሉ እየሰጠሽ ምን ይገርማል ታዲያ ባንተ ምክንያት ሲያምኑኝ በዛሬው ምክንያት ደግሞ ተካዱ አለቀ ይኸውልሽ ይሄ ሰውዬ እኮ አለቃችን እንጂ አባታችን አይደል አባትማ ሊሆናችሁ አይችልም እንጂ ቀድሞ ነገር የናንተ ቢጤ ፍንዳታ ስለሆነ አይደል እንደናንተ ስትከዱስም አብሮ የሚከዳው እሺ እሱ አሁን ምን ያደርግስ እያወራ ያለሁት ስለ ሴት ልጅ ጉዳት እንጂ ስለ ራሴ ብቻ አይደለም ይገባሃል ምናምን ምናምን የሚሉት አለቃችሁም ሆነ እናንተ ቢያንስ በዚህ ሰሞን የዘሪውን ልጅ ስለ ተሸከመችሁ ሴት ታስባላችሁ ገባ ሄሎ ደማ ተማነ ቴዲ ነኝ አንቺ የሰው ሰነድ ይዘሽ ነው የልጅሽን አባት ፈልጊው ምንድን ነው የምትለው you know this is terrorism እሺ እንኳን አንተ አታስፋሽ እኮ ምን አንቺ ራስሽ ጉዳይ ተለማምጥ ሻላውዛሽ ምን ምንድን ነው አንቺ ልጅ አሳፈሽ እንዴ መንደራይ ምን መስላለሽ መናት ብር ለራስ ተሳፈሽ እንዴ ምንድን ነው ዘጋችሁ ቆየችሁ ድጋሚ አሁን ፈረስነሽ እናት
ساري زوال متى سلام نو برو سلام امانو الله ازي سفر اندي اه ازي سفر ازي سفر طنقوي بيت الله اندي بجيتا بيسوس ميغر مرسل اندي اينفهم يلمر ما ينفهم اندي ينفال انجي اينفهم ينفال بيانا ينفال لمر ما ينفهم ايك سمانا بس برغبتو ينفال ليلنيال اندي مين ينفى ينفى ينفال فنسغاترو لبالا ونترو انت ريتيف سمانا بس برغبتوال وينس لا فيديو نو اسكي كومنت ادرغولي اسكي عند طياقي لطيقاچو معناتي وندوچم لتونو تشلالاچو سيتوچم وندوچ فكرنيا علاچو نبلنا لفكرنياچو يونو ما تاقوت غادنيا رغوزي تلايتوچو مي نبريون بچا ينانته غادنيا نو گن اسوا ينانته فكرنيا اندونچ ساياوق شمغلنا بيلكاچو معناتي سيطيقلني بلو بيلكاچو من تادرگالاچو سيتوچس بوي فريندش شمغلنا تلكي نو انتنا فلغوشال منان بلو بيمتا مندنو متيو አንድ ወንድማችን እንግዲህ ለገዛ ፍቅረኛሽ ማገሊ ሆኜ ተልክ ያለው ይያለ ነው እስኪ ቪዲዮ እንመልከተው እንዳው ምንም አላስተውቅም ፊቴ ማስተውቅም ጮኛ እንዳለኝና አንድ እኔ ወዳጅ ብዙ ጊዜ ይግባባናል እና እሷን ወደዳት እና ሽማግሌ ሊልክ ይፈልግና ሲያይ እኔ ነኝ ምግባባት ብዙ ጊዜ ከኔ ጋር ተቀራረበ ያቃለ ጮኛ እንደሆነ ያቀው እኔ ላከኝ ሽምግልና ጮኛ ጋር ሽምግልና ተላከ ከዛ ሁለቤ ተከፈለ ለምር ተከፈለው ቀደም እሷ ምክንያት ያረጋቸው ነገር እውነት ነው ምንም የሌለው ሰው ታቀልሽ እንደዛ ስለነበርኩ እሷ ደግሞ ከዚህ በላይ ቆንጆ ነበረች አሁን እኔ ነኝ ያበላሽዋት ልጆችን ስትወልድ በጣም ቆንጆ ልጆችን ስትወልድ እናም ተበላሽታ ነው እንጂ በጣም ያው ሰው ሊያገባት የሚመኛት አይነት ሴት ስለነበረች ሄድኩኝ በቃ እንደው እሺ ካለች ቢያመኝም መቼም ጨክና ከሄደች ጉድ ነው ግን እኔ ላይ ቆድቃ በኑሮ ከመትጎዳ ያው ብዙ ምታይ ነገር ልቤ ላይ ተስፋ ቢኖርም ግን በሚታይ ሁኔታ ብዙ አልነበረኝም የሚታይ ነገር ብዙ አልነበረም ይሄ ደግሞ አይ ቲንክ ማተር ያደርጋል አይደል ስለዚህ ሄጂ ጠየኳት ከሌ የሚባል ሰው ወዶሻል እና ምን ልበለው ሽማግሌ ልኮይ ነው አልኳት ያለችኝን መቼ ሚዲያ ስለሆነ አልናገርም ተቆጣታለች ማለት አከፍተኛ ቁጣ ከዛም በፊትም በኋላም እንደዛ ተቆጣታ አታውቅም ከዛ ደነገጥኩኝ ሄጂ ነገርኩት ጮኛ አለኝ አለች አልኩት ደሞ በየሸነገልኩት አልነበረም አዘነ እንዳው አገባት ጥሩ ልጅ ነበረች ለትዳር ምትሆን ነበረች ብሎ ሄደ አገር ስራ ቀይሮ ካሐረር እና ከስንት ጊዜ በኋላ ሰማ እኔ ጮኛው አንደሆኩ እና ተመልሶ መጥቶ ስንት ጊዜ አንተ ወንድ ነህ አለ ምድር ላይ እንዳንተ አይነት ወንድ እና በህይወት ዘመኔ ሁሉ አክባሪክ ነኝ ብሎ እንደዛም ነበር የሚገርም ነው እንደዚህ ማን ያደርጋል ማለት ለማመንም የሚከብድ ነው ግን በጣም ነው የሚያስገርመው ለጭንቅሉ ላጉርሰው ነው አበልጭንቅሉ ድበዛብ ነው ወንድሜ አጉሰኝ በደንብ የውነት እንዲጓጓ አጉሰኝ አይደለም ለቤቢና እንዴ ምንድን ነው የምታራፍዱት እኔ ሌላ ራብ መስልቆኛል እኔ እንጀራናት ባዶ ጡት የመጠጥኩ እያዋልኩ አንተ አቀብለኝ እንካ ታዲያ ምንድን ነው እንዴ እኔ አብላው ስላለችኝ ነው ምንድን ነው እንዴ አንደኛ ክፍለ ዘመን ላይ ሆነን ትለኛ እንዴ እርቦኛል በቃ በላለው ነው የዘንድሮ ልጅ አይልም አይባልም እንደዚህ ኤፍራታ እንዴ ነሽ እግዚአብሔር ይመስገን ፍሪዝስ መስከረሻል ከደብረ ዘይት ነሽ ምን ፍሪዝ ነው ይባል ይሄ ኖርማል ፍሪዝ ኖርማል ፍሪዝ የራስሽ ነው ሙሉ አዎ ሙሉ የራስሽ ነው አዎ ድርክተኛ ነሽ አዎ አዎ ዘጋቀጣል ዳብሶ ያስብዳል ጸጉራይ ግን በጣም ነው የሚገርመው መብራት አይል የሚሰሩ ሰዎች ሰላም ሲሆኑና ሰላም ሳይሆኑ ሚስቱ ጋር ይደውልና ሰላም በሆነ ጊዜ የኔ ፍቅር መብራቱን ለማጥፋት ካልጋ ላይ እንዳትነሺ እኔ ከዚህ አጠፋዋለሁ እሺ ትንሽ ተጨቃጭቀው ከወጡ ደግሞ ሚስቱ ጋር ይደውልና ስሚ ዛሬ ቃና ማያሽን ፈልጊ እደረግመዋለሁ የናንተስ ከፍ
እነተም እናንተ ስከፋ እናንተ ስከፋ አበሊን አረ ስድስት ቁጥር አፊርማ አስፈርም ተብዬ ነው ሻባ አሁን ሰብሰባ ላይ ነው በኋላ 11 ተኩል እና ትግሬ አረ አባ ከ11 ተኩል በኋላ እኮ ስራ የለም አንድ ፊርማ ነጭ ይኸውልህ ሲስተም እየሰራ የለም አንተ ሲስተም እየሰራ አረ ፊርማ ምን ሲስተም ያስፈልጋል እንዴ አረ አባ እንዲተባበረኝ መሳል በለው ወይስ አንተ ግን በልታ አበልጭ ለሀገር ካንተ ጥሩ ሆነ በኢየሱስ የዓለም ካርታ እንኳን ሙሉ ፊትህ ላይ ቢሳል ትርፍ ቦታ ስለሚኖር አዲስ ምድርና አዲስ ዓለም ሁሉ ሊሳልበት የሚቻል ሆድ ከሀገር ይሰፋል ሳይሆን ፊት ከሀገር ይሰፋል የሆነ ፊት ይሄ ሰውዬ ደራሲያን ደራሲ ነው የዛሬ ሰው ንድሮ ደራሲ ለምን አቆምከው ማስረዘም ነበረብ እኔም ደግሞ ትረካን ለማመድ ነበር አው በትረካ ሊዋጣልኝ የሚችል ሰው ሊሆን ይችላል ነበር ከዚህ በኋላ አስረዚ መጻፍ አቤት ድርሰት አቤት ድርሰት ፊት ላይ ደርሶብኝ አልጉሬዛ ጣልጣል አርጎበታል ሽበት እንደዋዛ አና ለማ ያኒ ቀብራርዬ ጠይም ነው ምልም ያለ ስለቱ እንደሙ ይልም ይመለምለ አንን ጨዋት እንጂ ጇብሎ ዳችን ባንድ አምላክ ፍቃር ነው መገናኘታችን አሜን እኔ ለገንዘብ ሰማት አርግብኝ ተጓደኞች ጋር ደና ሆነልኝ አና ለማ ያለ ጥቁር ጫማ ያደርግም ካኪ አንተ አይደለም የስምጭናላኪ አሸበላው ይዋ አየጆኖቹ ነው እንደመሰለ ባለዋ እንኳን አገናኘን በሙሉ በጽና ሰው እንዳስቀመጡ ባይገኝምና ተመረ ብዙ ሀገር አይተ ደሙ እንዳልተማሩ ታስጮኛለ አናለም አይወንዶቹ አንደ የኔ ጭዴ ገፎ ይላል ወጥኛጥ አንተ ስመለከል ሌሎች አመለጡኝ አናለም ወላ ወላ በቶለ ሸኝኛ ወርዋ እንደገባይ ሲጣ ታስጨንቀኝ አናለም አይኔ ሸበላው የኔ ቀብራሪ ይስል በለው አጫሞ ጥቁር ጫማ ነገር ዝዝሜ ጠጅ ሞላሉ በመሳይ ነው ብርልኝ ያኒ ሸበላው አናንተን ወለዴ ባየዋትና ከን የእንግሊዝ ብርጭቆስ መስላንገክ መቃኝነት የለው በሰኩፋ ይሰራ አንድ ጀራም ቢሆን ብቻውን አይበላ ይከፋፈለው አልተ ጓደኞቹ እየመጣ ነው ቲክቶክ ላይቭ ላይ እንግዲህ እብደቱ እንደቀጠለ ነው በትንንሾች በወጣቶች ሳይሆን ትልልቅ ሰዎችም ከወጣት ብሶ ተገኝቷል እስቲ አንድ እናታለች እንታዝባት ሌላ ታሪክ ውስጥ ገብታለች እኔ አንድ የምገዛበት የእንት የቢጃማ የዲዛይን ይሄ እኮ ዲዛይን ነው እኮ ለብሼ የምተኛው ይሄን ማርክ ለብሰው ታቃለ ሙሉ ደሞዝን ይሆናል እኮ እኔ አንድም ለብሰው ምን አባ ነው የምትለፈልፈው ላክትብህ እንዴ ቤቴን እየቀረጽኩ እከካ ማንም አይኖርም ለንደን ላይ እኔ የምኖረውን ኑሮ እግዚአብሔርን በጣም ነው የምከብዳችሁ ያርግልሽ ማርክ ያለው ሳህን ካልሆነ አይበላልኝ ማይገርም ማርክ ያለው ሳህን በጣም ነው በየአምስት አመቱ ፈርኔቸር ቀይሬ ለአይኔ ከበደኝ ብዬ የምኖር ልጅ ነኝ የታባ ነው ከኔ ጋር ከፍታችሁን እንኳን ደረጃ ነው ከኔ ጋር እየመጣ እዚያ ትለጣለጥ የምተኛበት አልጋ እየቆረቆረ ከኔ ጋር መተመለፍለፍ አቴሊያስ አቴ ተነስ እንዴ ምን እንደነ ምትለኝ? ያታደስ እንዴ? ከምን አስልተኛል ብትኝስ? ሲተኛ አይኑ ያዲ አሁን ያለንበት ግዜ። አንተ ተናተንስ ሁሉ ነገር ተገናኝ። ታውኝ ታውኝ ድጋሚ እንደጠረኝ። አባ ፈረስነሽ? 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 በቅሎ ነኝ። ፈረስ መስላል ይሄ ተለጥፎበታል ፈረስ ለስራ እኮ ነው አይላናግር ይሄ የግል መኪና አይመስልም እኮ ለስራ እኮ ነው እንዴ ፈረስ ሰራ ካሉን ካነግረኝ ምን ይታጠኛለው አረ ምንድነው እንዴ ይሄ ራሴ የግል መኪና አይመስልም እኮ ታዲያ እኔ ምን አገብ ገብኝ አይመስልም ገብኝ አይመስልም ምን ነው ይሄ ራሴ መኪና እኮ አይደለ አመስል አላመንከኝ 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 ይሄ ራሴ መኪና እኔ ፈረስ አልሰራ ዝም ብዬ የቤት መኪና ነው እንዴ አረ በቃ እሺ አላመንከኝ ማ አመንከኝ አረ የራሴ የግል መኪና ፈረስ አልሰራ ምሽ አባዬ አይነሶ ነው ዛሬ ደሞ ይገጠመኝ እናታ
አላመንከኝም አይደል? ሊብሬውን ሊብሬውን ይዘህ በስሜ በስሜ አረ ስለማዳን ለማመን በእሺ አመንኩ እሺ በቅሎ ነሽ በቅሎ ነሽ ሊብሬውን ላሳይ በቃ ተወኝ እንዴ መኪና እንደሆነ ላሳይ ብዬ ወይስ ሄቶች ገበያ ሄዳችሁ 5 ኪሎ ሽንኩርት ስትሸከሙ ከበደኝ ትላላችሁ ለሊት ግን 90 ኪሎ የሚያክል ወንድ ተሸከማችሁ ታድራላችሁ ዋሽው እንዴ አትፍረዱባት ያው እሷ ለሊት ለሊት 90 ኪሎ ወንድ ስለምትሸከም ነው እንዳትፈርዱባት ሴቶች እኛው ለደሃ ነው ሞኖ ይሄ የደሃ ነው ከዛ ቀጥሎ ያለው ደግሞ ይሄ መካከለኛ ነው አዎ ልዩነታችሁ ያው የውበት ልዩነት ነው ይሄውም በጣም ዲዛይኑ ብዙ ነው እዛ ላይ ደግሞ ይሄኛው መስተውትም አለው ካንገት በላይ ማትፈልክ ሰው ማለት ይችላል ካንገት በላይ ማለት ይችላል ማለት ነው ስፋቱ ያው ሁሉ ስታንዳርድ ነው 2 ሜትር ነው ሁሉ አዎ ሁሉ ስታንዳርድ ነው ሁሉም ለአዋቂ ነው እሺ ያኛው የደሃውም እንደዛ 2 ሜትር ነው 2 ሜትር አዎ ስታንዳርድ ውስጡ ያው ጨርቅ ነው አለሱ አዎ ይሄ ደግሞ ይወርቃል እንዴ ይሄኛው ውስጡ ይሄኛው ይሄኛው የደሃው ጥቁር ጨርቅ ነው አለው ይሄኛው ደግሞ ሙሉ ነጭ ነው አለው አዎ ኦኬ አዎ ዋጋችሁም ደረጃ አላችሁ የሚገርም ነው እንግዲህ ሬሳ ሳጥንም እንደዚህ የደሃ ያብታም ተብሎ ተው እንጂ ተው እንጂ ኖረንም ተለያይተን ሞተንም ተለያይተን ይሆናል እንዴ ፈጣለ የሆነ በሆነ ሰከንድ ውስጥ ይሄደ ከዛ ምን አለ ከፍ ያለው ጋር በተመለስ ይላል ደሞ አረ አሜን ባሉ ይሄ ሁሉ ቆይ እናንተ ክብር ነው ለሰላሽ ገብርኤል መጥቶ 10 ደቂቃ አጭ ጋር ሳይቆይ ናይሎ አለ ግዛበ ድሬዳዋ ሲልኩ ምን አለ ከፍ ያለው ጋር በተመለስ ይላል አሜን መልአክ ራሱ ካንቺ ጋር ለመቆየት ይናፍቃል ወይ አትሉም እንዴ አይሉ አይሉ አዲሱ ባሱ ስገባ መሾድ የለብህ ሶስት ነገሮች አንደኛ መኪኖስ ገና ገብተ ወንበሩ ላይ ቁጭና ፍለፍት ላይ ንኩኝ ንኩኝ የምትልበተናለች እሷን ከነካ ብራዘር አሻራ ተመዝግቦ ከና ካሁን 2017 ምርጫ መርጣል ሁለተኛ ውስጥ ተሳፋሪ ሆነ መኪናው በስተት እንኳን ቢጋጭ ሮጠ ለማምለጥ ሞክር ብራዘር ምክንያቱም ውስጥ ያለው ተሳፋሪ እንዳለ አጋጅቶ ነው የሚከፍለው ስለዚህ መቼ ማትወርድ መንግስት እስካልወረደ ድረስ ሶስተኛ 19 ሚሊዮን ብር ተገስቶ በ3 ብር ስቴ ደስ አይበለ ብራዘር ከምንም ነገር ላይ ታክሲ ቆርጣል ሌላው ቀርቶ ለምን ሊስትሮ አትሆንም ሲቀጥል ደግሞ ለኔ ቢጤ ሁሉ ሳንቲም ስትሰጥ ከዛ ላይ ሁሉ ታክሲ ቆርጥባል እዩ ሱፓ ላይ ነው ያለነው አሁን ደናጥቶ አደገኛው ሪቴይዝ እዚህ ውስጥ ታስሯል እንዳያመልጠው በጥንቃቄ ይመልከቱ እዩ እስቲ ተመልካቾቻችን እስቲ አብረን ገብተን እንየው ምን እንደሆነ እዚህ ውስጥ የታሰረው አውሬው አሁን ሁላችንም ገብተን እናያለን ስቲዚስተ ነው እንግዲህ ትልቁ አውሬ ታሰረው ደናጥፊው አደገኛው አውሬ ተይዞ እዚህ ውስጥ ታስሯል እንዳያመልጠው በጥንቃቄ መልከቱ ይላል እና ምን እንደሆነ ሁላችንም እስቲ እንመለከቱ አለ ለከፍተው ነው ማን እንደሆነ ይመልከቱት ኦ ማይ ጋድ ደናጥፊው ነው ራስ ነው በትክክል ሄሎ ሁላችሁም ትምርት ይሆናል አለ እስቲ ያው አንተ አልተራም ደንም ያጠፈው ሰው ነው ከሰውጪ ማንንም ደንን አያጠፋም እኔ ምለው ምን እሺ እረሱን እንዴ ኢንተርኔት እረሱን እንዴ ኢንተርኔቱን ሰከሰን እኮ በቃ የምር ኢንተርኔቱን ልቀቁልና ኢንተርኔቱን ልቀቁልና ምን እሺ ምን እሺ የምር አይቆም ነገር ኢንተርኔቱን ልቀቁልና እኛ እኮ ተሰቃኘን የምር እረሱን ሆ ብለን እንጣን ዲ ያው ሁ ያረጉናል እንጂ ፈጠነ ምን ቀረሻውን እና አባ ብሮም አደብ ገዙ ምን ይቀረ ነገር አለና ኢንተርኔቱን በቃ ልቀቁልና አሁን ልቀቁልን የምር ልቀቁልን አባካችሁ ሲሪየስ የምር ልቀቁት አብድ ማን ነው ማን ነው አብድ ለምን ተላልፈው አብድ ከሜዳ ተነስተው ማን ያለ አብድ ማን አብድ ማን ያለ ያን አብድ ማን ነው አብድ ማን ነው ያውና አብድ ማን ነው ያለ ከናንተ ጋር አይደለ ያለው አብድ ማን ነው አብድ ማን ነው አብድ ማን ነው አብድ ማን ነው ሰውኮ ራሱ አብዶ ሰው ያሳበደ ነው ከሜዳ ተነስተው ነው እንግዲህ አብድ ማን ነው
ነፍሰ ጥሩ ሆና ዲግሪዋን ይዛ ቤት መጣች። አጎቴ እንዳያት በጣም ጥሩ ይሄኛውን ዲግሪ እኔ ነኝ አስተማርኩት አምጪ ሲቪ ወሰደ። ያኛውን ዲግሪ ላስተማረች ሰውዬ ወስደ ሲጪ። አረ ስጋናት ልጅህናት ወዴ ተጥላታል ልጅህናት ይቅርበላት። ታው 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 እኔ ከፋኝ። ቀንቀና አካውንቲንግ ስታጠና ማታ ማታ ድራፍቲንግ እንደጀመረች ለምን አልነገረችኝም? አረ አረ አረኒ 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 ድራፍቲንግ አላጠናሁ ዝባይ። እና ይሄንን ኮርስ ድራፍት ቤት ካልሆነ የታገኘሽው? አመዳ ቤተሰቦች እንግዲህ ለዛሬ አዘጋጀንላችሁ ቪዲዮ ይሄን ይመስል ነበር። እንደተዝናናችሁበት ምንም ጥርጥር የለኝም። ስለዚህ ዘና ፈታ ያላችሁ ሰዎች ቪዲዮን ላይክ ማድረጋችሁን እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ ማድረጋችሁን እናንተም እንዳትረሱ። በቀጣይ አሪፍ ቪዲዮ ይዤ እመለሳለሁ። እስከዛው ሰላማችሁን ያብዛው። ቻው።